አሰላሙ አለይኩም ዋረህመቱላሂ ወበረካቱ ውድ ውድና የተከበራችሁ የስም ዩትዩብ ቻናል ቤተሰቦች እንዴት አላችሁ ሰላም መልካም ኝ አልሐምዱ ልላህ ውድ የቻናል ቤተሰቦች እንግዲህ ከሰሞኑ የተለያዩ አይነት መረጃዎች እየወጡ ይገኛሉ የገበሬ ወይም ደግሞ የተለያዩ ቦታዎች ምስገባ የቤት ምዝገባ ወዘተ ወዘተ ብዙ መረጃዎች እየወጡ ይገኛሉ ከመንግስት እንዲሁም ከተለያዩ ሶሻል ሚዲያዎች እየተዘዋወሩ ይገኛሉ ይህን በተመለከተ እንግዲህ ዛሬ ዥላችሁ የቀረብኩት የጨረቃ ቤትን በተመለከተ ያለው ሁኔታ ምን ይመስላል የጨረቃ ቤትን በተመለከተ አሁንም በድጋሚ እየተዘዋወሩ እየተናፈሱ ያሉ መረጃዎች አሉ ትክክለኛ የሆነው መረጃ ነው ለእናንተ የምሰጣችሁ ለምሳሌ ያክል የጨረቃ ቦታ ወይንም ደግሞ የጨረቃ ቤት ያላቸው ሰርተው የቆዩ ሰዎች ካርታ ሊሰራላቸው ነው ካርታ ሊሰጥ ነው የሚል ወሬ እየተናፈሰ ና እየተዘዋወረ ይገኛል ይህንም በተመለከተ የተለያዩ ግለሰቦች ቤት ለመግዛት የጨረቃ ቦታ የጨረቃ ቤት ለመግዛት ሲንቀሳቀሱ እየተንቀሳቀሱም እንደሆነም እኔም ለመረዳት ችያለሁ ጉዳዩን ማለት ነው ይህም በተመለከተ ትክክለኛ ያለው ሁኔታ ምን ይመስላል የሚለውን ጉዳይ ና በአንዳንድ አካባቢዎችም የጨረቃ ቦታ የጨረቃ ቤት እየፈረሰ ይገኛል ይህም እንግዲህ የተለያዩ በሌላ ሀገር የሚገኙ በኢትዮጵያ ከተሞች ማለት ነው የሚገኙ የቻናል ቤተሰቦች በኮመንትም አሳይተውኛል ወይንም ደግሞ ይህን በተመለከተም ጥንቃቄ እንዲደረግም የተጻፈ ኮመንት አለ እስከ መጨረሻው ብቻ አብራችሁን ቆዩ ሙሉን አብረና ቻላችን ደግሞ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ መቀላቀላችሁን አትርሱ የምንዛሪ ዋጋ ዝርዝር የቤት ስራ ከመሰረቱ እስከ ፊኒሽንጉ እንዲሁም ደግሞ የፊኒሽንግ በመቀጠልም ደግሞ ሙሉ የፈርኒቸር እቃዎችን ሙሉ መረጃ የምናደርስበትና ለሽያጭ የምናቀርብበት ቻናል ነው በአጠቃላይ ተቀላቀሉ ሌላ ደርስ ደግሞ ቪዲዮ ሸር ማድረግ አትርሱም በቀጥታ ወደ ሌላው ወደ ሌላ ሳንሄድ በቀጥታም እንግዲህ ጨረቃ ቤት ላይ በተመለከተ ብቻ ነው ፎከስ የምናደረገው እውነት ለመናገር በተለያዩ አካባቢዎች ጨረቃ ቤቶች እየፈረሱ ነው የሚሉ መረጃ ደርሶኛል ምንም እንኳን እኔ ከቦታው እዛ ሄጄ መከታተል ማየት ባልችልም ነገር ግን ቤታቸው እየፈረሰ የሚገኝና በአካባቢው እየፈረሰብን ነው የሚሉ የቻናለ ቤተሰቦች ኮመንት ላይ አስተያየታቸውን አቅርበዋል ወይንም ደግሞ ይህን መረጃ በኮመንት ሰጠውኛል ስለዚህ በተለያየ አካባቢ የምትገኙ ያለው ያለው ሁኔታ እስኪረጋጋ ነገሩ እስኪታወቅ ድረስ ገንዘባችሁን ባት ከስሩ ባይ ነኝ እንዲሁም ደግሞ እርግጠኛ ሁኝ ደግሞ ምነግራችሁ በጎንደር እና በአካባቢው በተለይ ደግሞ በአንዳንድ አካባቢዎች ከሰሞኑ የተጀመ አደለም አዲስ የጨረቃ ቤቶች ቀርቶ ተሰርተው ያለቁ ነገር ግን ትንሽ የፊኒሽንግ የቀራቸውን ለምሳሌ አክል በውጭ በኩል ተመርጎ ከዛም የግድግዳ ሽቦ ተወጥሮ በግርፍና ልስን ተሰርቶ ያበቃለት በስተጀርባ አካባቢ ግን በአንዳንድ ሁኔታዎች ያልተሰራ ነበርና ምርግ ተጨርሷል ያን የግርፍ ሽቦ ተወጥሮ ግርፍ መግረፍ ብቻ ነው ልስን እንኳን አይሰራም ያን ለማድረግ እንኳን ሁሉም ነገር ተጠናቆ እንግዲህ ከቤቱ ሰዎች እየኖሩበት የሚገኘውን ቤት በተመለከተ ያለው ጉዳይ የሚገድብ ህግ ስለሆነ አሁን ላይ ባለው ኮማንድ ፖስት አማካኝነት በጭራሽ የጀመራችሁትን ቢሆን ያለቀለትም ቢሆን ምንም አይነት እንቅስቃሴ ማድረግ አትችሉም ተብሎ ስራው የቆመበት ሁኔታ ነው የተከለከለበት ሁኔታ ነው ያለ ይህን እንግዲህ አንድ መቶ ፐርሰንት እርግጠኛ የሆንኩትን ነገር ነው መነግራችሁ ምክንያቱም ምንድን ነው ያሉት ነገ የሚፈጠረውን ነገር በልዓለሚን ነው የሚያውቀው ነገር ግን እያንዳንዳችን ሁላችን የጨረቃ ቦታ የጨረቃ ቤት ስትገዙ እንግዲህ ሀስቢ ላሁ ብላችሁ ነው በሱ ተመክታችሁ ወይም ደግሞ እድል ነው ምናልባትም የእኛ ሊሆን ይችላል ምናልባትም ደግሞ ፈርሶ ለሚመለከተው ቦታው ገቢ ሊሆን ይችላል ይሄን አምነንበት አስበን ነው የምንገዛው ስለዚህ ያለውን ነገር ሀስቢ አላህ ብለን ነው ወደ መጣል ያለብን ይህ በእንዲህ እንዳለ ግን በትክክል እየቆመ ነው እያስቆሙ ነው ምክንያቱም ምንድን ነው የሚሉት ሊፈርስ የሚችል ስለሆነ ለምን ትለፋላችሁ ትደክማላችሁ የሚል አስተያየት እየሰጡ ይገኛሉ ሌላው ደግሞ በጣም የሚገርመውና የሚደንቀው ነገር የጨረቃ ቦታ የጨረቃ ቤት ከጊዜ ትንሽ ቆይታ በኋላ በቀጥታም ካርታ ሊሰጠው ነው ካርታ ሊሰራለት ነው የሚል ወሬ በአንዳንድ ደላሎች በአንዳንድ አካባቢዎች እየተናፈሰ መረጃው ከራሴ ጀሮም ደርሶ በአካባቢው ያሉትን ጉዳዮች ለማጥናት ሞክሬ ነበር በእርግጥ እየተናፈሰ እንዲሁም ደግሞ ከምንጊዜውም በበላይ የጨረቃ ቦታ ገዝተው መግዛት አይደለም ለመግዛት ማያስቡ ሰዎች ሁሉ ካርታ ሊወጣለት ነው ስለተባለ ብቻ ለመግዛት በትበት እያሉና የተንቀሳቀሱ እንደሚገኙ መረጃ ደርሶኛል ይህም በተመለከተ እባካችሁን ጥንቃቄ አድርጉ ውዴት ቻናል ቤተሰቦች መረጃው ከማን ይሁን ከማን ምንጩ ያልታወቀ ወይንም ደግሞ በትንሽ ግለሰቦች አማካኝነት ይህም በትንሽ ደላሎች ፈጠራ አማካኝነት የሚደረግ እንቅስቃሴ ነው ነገር ግን ከብዙ ጀሮ ደርሶ ብዙዎቹ የጨረቃ ቦታ ፍለጋ ሲንቀሳቀሱ የጨረቃ ቤት ሊገዙ ወዲህ ወዲያ በት ሲሉ ለመረዳት ች ያለው ለእናንተ ልነግራችሁ የምችለው ነገር ወይም ደግሞ ላስጠነቀቃችሁ የምችለው ነገር ያላችሁ የሰራችሁ ያለውን ነገር ሀስቡና ብላችሁ ወደ ጌታችሁ ዙራችሁ ያለውን ነገር መከታተል ነው ነገር ግን ካርታ ሊወጣለት ነው በማለት ገና አዲስ ገና ያላችሁን ገንዘብ ሁሉ ሰብስባችሁ የነበረውን ለእንደዚህ አይነት ነገር ባታባክኑ ባትደክሙ እጅግ በጣም ተመራጭ ነው የሚወጣለት ከሆነ እሰየው ነገር ግን የማይወጣለት ከሆነ በአዲስ መክሰሩ አላስፈላጊ ነው ስለዚህ ባካችሁን ጥንቃቄ አድርጎ ምንም ምንጩ ያልታወቀና መረጃ ማስረጃ የሌለው ወሬ እየተናፈሰ ይገኛል ና ከእንደዚህ አይነት እንቅስቃሴዎች ከእንደዚህ አይነት ኪሳራዎች ራሳችሁን እንድጠብቁ እላለሁ ለዛሬ ጀላችሁ የቀረብኩት መረጃ ይህን ይመስላል ሰላሙ አሌኩም